ሰላም ጋይስ እንዴት ናችሁልኝ? እኔ በጣም ደህና ነኝ አለሁላችሁ። ዛሬ ደግሞ እስቲ የዳንኤል አምደ ሚካኤልን ደስታይ በጌታ ሙሉ ነው የሚለውን እሱን ኢንትሮዎቹን እናያለን። እንደገና ሃርሞኒ ኮርዶቹን በውስጡ ይጫወታቸውን እናያቸዋለን ማለት ነው። ሁላችሁም ተወዱታላችሁ። አንድን መዝሙር ጀስት አሁን ሰምታችሁ ለመጫወት ስትፈልጉ ምን ምን እንደምታደርጉ፣ መጀመሪያ ምን ማድረግ እንዳለባችሁ እሱንም አብረን እናያለን ማለት ነው። መዝሙሩ ይህንን ይመስላል። ይኸኛው መዝሙር ነው። ሁላችሁ ታቋታላችሁ። ይህን መዝሙር እንሰራዋለን ማለት ነው። ኦኬ ጀስት አሁን ወደዛው እንሄዳለን። ይህ መዝሙር መጀመሪያ ለመስራት ፒቹ ወይም ደግሞ የዚህ መዝሙር ኪዩ ምን ላይ እንዳለ መጀመሪያ ኪቦርዳችን ላይ እንፈልገዋለን ማለት ነው። ከዛ በኋላ እኛ በሚመቸን እናደርገዋለን ማለት ነው። አሁን ጀስት ወደዛው እንሂድ። ኦኬ እንግዲህ አሁን እንጀምራለን። ጀስት ወደዛው እንሂድ። መጀመሪያ መዝሙሩን ከፍተና ኪዩ ምን ላይ እንዳለ እናረጋግጣለን ማለት ነው። አሁን በደንብ ማዳመጥ ነው። አሁን መፈለግ ነው። እችኛዋል እሺ፣ እሷን ድምጿን እንፈልጋለን። የቱ ጋር ናት? እች አይደለችም። እች ናት። ስለዚህ ቢ ላይ ነው የሚነሳው። አያችሁት? እንደዚህ እየፈለጋችሁ ነው። እያለ ይቀጥላል ማለት ነው። ስለዚህ ከዚህ ላይ ተነስቶ ስለዚህ ኢ ሜጀር ነው ማለት ነው። ኢ ሜጀር እንዴት ነው? አዎ ኢ ላይ ነው። ከዛ መነሻው ቢን ያደርግና ላ ላ ላ ላ ላ ይላል። ስለዚህ ይሄ መዝሙር የተሰራው በኢ ሜጀር ስኬል ነው ማለት ነው። ኢን እንግዲህ ስትጫወቱ ኢ ያለ ኤፍ ሻርፕ ማወቅ አለባችሁ። ከዛ ጂ ሻርፕ ኮርዶችን፣ ቢን ማወቅ አለባችሁ። ለጊዜው ግን እነዚህን ኮርዶች ማታውቋቸው ከሆነ እናንተ በሚቀላችሁ ስኬል መጫወት ትችላላችሁ። ለምሳሌ በሲ ላይ ከሆነ መጫወት የምትፈልጉት ምንድነው የምታደርጉት? ኢ ነው አይደለ? ስለዚህ ትራንስፖዝ ትጠቀማላችሁ። አሁን ሲ ላይ ከሆነ መጫወት ፈልጉ፣ ሲ ላይ ትሆኑና ኢ ድረስ ስንት ነው መሄድ ያለባችሁ መቁጠር ያለባችሁ? ሲን ትታችሁ ይህን ድምፅ ኢን ሲ ላይ ለማምጣት ስለዚህ 1 2 3 4 ከሲ የሚርቀው ኢ ስንት ነው? 1 2 3 4 ስለዚህ ፕላስ 4 ታደረጉታና መጫወት ትችላላችሁ ማለት ነው። ፕላስ 4 ላይ ጀስት ትራንስፖሳችሁን ፕላስ 4 ስታደርጉት ኢ ላይ የነበረው የቅድሙ ድምፅ ሲ ላይ ይመጣል። ይሄ ነው ማለት ነው። ከዛ በኋላ ላ ላ ላ ላ ላ ዳ ዳ ዳ ላ ላ ላ ላ ብሎ የመጀመሪያው ፓርት ያልቃል ማለት ነው። የመጀመሪያው ኢንትሮ እና ሁለተኛው ኢንትሮ ደግሞ ይጀምራል ማለት ነው። እና አሁን እኔ ኢንትሮ ውስጥ የሚጫወቱትን ኮርዶች ነው ማሳያችሁ ማለት ነው። ኮርዶቹ ምን ይሆናሉ? ጀስት እንስማቸውና አብረን እንሰራቸዋለን። የመጀመሪያው ኮርድ ሲ ሜጀር ኮርድ ነው። ያው በቁጥር እናስቀምጠው። እንግዲህ ሲ ውስጥ ከተጫወታችሁ ሲ ማለት አንድ ቁጥር ማለት ሲ ማለት ነው። ሁለት ብዬ ከጻፍኩኝ ያው ዲ ነው። ሶስት ብሎ የተጻፈ ላይ ኢ ማይነር ነው። አራት ከሆነ ኤፍ ነው። አምስት ከሆነ ጂ ነው። ስድስት ብሎ የተጻፈው ላይ ኤ ማይነር ነው ማለት ነው። በቃ እነዚህ ኮርዶች ብቻ ነው የምንጠቀመው ማለት ነው። ስለዚህ ኦራይት፣ አሁን የመጀመሪያውን ኢንትሮ አብረን እንሰራለን ማለት ነው። ናናናና ከዚህ በኋላ ያለውን ኮርዶች ይዩት። ላላላ ከዛ ኮርድ ሲ፣ ሲ ሜጀር፣ ኢ ማይነር፣ ኤ፣ ዲ፣ ሲ፣ ሲ ሜጀር፣ ኢ፣ ኤ፣ ኤ ማይነር፣ ጂ ኤንድ ሲ። በቃ ይሄ የመጀመሪያው ኢንትሮ ፓርት ነው ማለት ነው። ከዛ ሁለተኛው ኢንትሮ ፓርት ይቀጥላል ማለት ነው። ኦራይት ኦራይት፣ እሱን እንቀጥል። ሲ
ማይነር ኤ ኢ ማይነር ሲ ኢ ማይነር ኤ ጂ ኤንድ ሲ በቃ እንደዚህ አድርጎ ኮርዶቹ ኢንትሮ ላይ ይሄን ይመስላሉ ማለት ነው። ሶ አሁን ደሞ የአዝማቹን ፓርት እና ያለን እስካሁን ያየነው የኢንትሮ ፓርቱን ነበር። አሁን ደሞ የአዝማቹን ፓርት እና ያለን ማለት ነው። አሁንም just ወደዛው እንሂድ። አሁን ሲያልቅ እንገባለን ማለት ነው። A F E minor C A F G C A minor F major E minor C A minor F D G F C F ብሎ ያልቃል። አቃ እንደዚህ ብሎ ያልቃል ማለት ነው። ከዛ በኋላ የቀደሙ ብሪጅ ነው ወይም ኢንትሮ ነው የሚገባው ማለት ነው። ከዛ በኋላ ያው ወደ ኢንትሮ እንሄዳለን ማለት ነው። C ያው E A D E and C ከዛ E አሁን ደሞ A A ከዛ G and C back so guys እንግዲህ እስካሁን ድረስ ያየነው የኢንትሮ ፓርት እና ያዝማቹን ፓርት ነው። አሁን ደሞ የመጨረሻ የቁጥሩን ፓርት እና ያለን ማለት ነው። አሁንም just what is our need all right አሁን ደሞ እሺ የቁጥሩን ፓርት እና ያለን ማለት ነው። እኔስ ባደባባዮቹ የሚለውን ፓርት ማለት ነው። so እኔስ F E minor D E F major E minor D C F E minor D E minor F E D and C ደስታዬ በጌታ ብሉ ነው ይላ የሱ ያ በፊት አይተናል ማለት ነው። ወደዛው ይሄዳል። ሶ ጋይስ እንግዲህ እንዳያችሁት ነው ይሄንን ይመስላል ይሄ መዝሙር። በዚህ አይነት ሁኔታ ቆንጆ አርጋችሁ ማጀብ ትችላላችሁ ማለት ነው። አዳዲስ ይመጣችሁ አሁን ነው ሳትረሱት የሰብስክራይብ ማድረግ አትርሱ። ሁሌ የምለቀው ቪዲዮ ደግሞ እንዲደርሳችሁ የደወል ምልክቱ አንኳት። ነባሮቹ ደግሞ ያው ይሄንን ከተቀማችሁ ለሌሎችም ደግሞ ሼር ብታደርጉ እኔንም ታግዙኛላችሁ ማለት ነው። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። ባይ